ገደል ሃይ ዩቲዩብ ሰላም አበሾች እንደምናችሁ አይሆንላችሁም ሰላም ናችሁ እኔም ትንሽ ጠፍቼባችሁ ነበር ለራሴ ትንሽ ረፍት ወስጄ ነበር ዛሬ ግን ተመልሻለሁ በአዲስ ቪዲዮ እቺ አዲስ ማሳያችሁ ነገር ደግሞ ትንሽ ለየት ያለች ነገር ናት አክሽን ያለው ነገር ነው ማለት ነው እኔ ቤት ትንሽ የቀያየርኩትኝ ነገር እምቀያየረው ነገሮች አሉ እንዳልኳችሁ የመጀመሪያ ቪዲዮ ላይ ነው መሰለኝ ራሴ ብዙ ነገር መስራት ወዳለው ቤቴ ስለዚህ ዛሬ ማሳያችሁ እንዴት አድርጌ የምግብ የሚበላበትን ቦታ እንዴት እንደቀየርኩኝ ነው ማሳያችሁ ብዙ ወጪ የሌለውና ራሳችሁ የምታረጉት ነገር ስለሆነ እዩትና የሚመቻችሁ ከሆነ ኮፒ ማድረግ ትችላላችሁ Not a game, it's a rich thing. የሚያስፈልጉን ነገሮች እዚህ ጋር እንደምታያቸው መቀስ ያስፈልገናል ከተር እንደ ቢላ ነገር ማለት ነው በኋላ ዌል ፔፐሩን ለመቁረጥ ቀጥሎ ብራሽ ያስፈልገናል ሁለት አይነት ብራሾች አሉኝ እዚህ ጋር አንዱ የጥግ ድጉም ይሆነን ቀጠን ያለ እዚህ ጋር የምታዩት ማለት ነው አንደኛው ደግሞ ተለቅ ያለ ለትልቅ ቦታ ለግድግዳው ማለት የሚጠቅመን ከዛ ጎን የምታዩት የዎል ፔፐር ፔስት ነው ማጣበቂያ ማለት ነው ወረቀቱን የምናጣብቅበት እና ደግሞ ሮለር እነዚህ ሁለት ታች የምታዩቸው ነገሮች እነሱ ደግሞ ለበኋላ ወረቀቱን ለመለጠፍ የሚያግዙ ነገሮች ናቸው እነሱ ያስፈልጉናል ማለት ነው አሪፍ ነው የሚሆነው አሁን እዚህ ጋር ማጣበቂያው ላይ ደርሰናል እዚህ የማጣበቂያው ከየአገር ይለያያል ምን አይነት ማጣበቂያ እንደምትጠቀሙ እሱን ኢንስትራክሽኑን በደንብ አድርጋችሁ አንብቡት እኔ አሁን እዚህ ለምሳሌ እኔ የምጠቀመው ወረቀት ዎል ፔፐሩ 3 ሊትር ውሃ ነው የሚያስፈልገው እንደምታዩት በደንብ አድርገን ማማሰል አለብን ትንሽ የጓጎለባችሁ ነገር ካለ በማማሰያው አድርጋችሁ ጨፍለቅ አድርጉት አስራ 15 ደቂቃ ከጠበቅን በኋላ እንደገና ደግመን በደንብ እናማስለዋለን እንደሱ ነው ኢንስትራክሽኑ የሚለው Have you ever felt? Are you listening? Damn. እንደምታዩት አሁን የፋን ፓርቱ ነው የሚጀምረው ቀጠን አድርገን ይሄኛው ማጣበቂያውን ግድግዳ ላይ እንቀባዋለን ማለት ነው ሁሉም ቦታ ምናጣብቅበት የምንፈልግበት ቦታ ሁሉ እንዲደርሰው ማከፋፈል አለብን ሁሉንም መንካት አለብን እና ማጣበቂያውን ስንጠቀምበት እንደምታዩት ከሆነ እስከ ሙሉን ግድግዳው ሙሉን አልቀባውም ሁለት ፓርት ስለሆነ ወረቀቱ ለመጀመሪያውን ፓርት ብቻ የሚሆነኝን ያህል ነው የምቀባው እየቀረውን ደግሞ በኋላ አቀባዋለሁ ማለት ነው እንዳይደርቅብኝ በሮላው አድርገን አሁን ወረቀቱን በደንብ እንለብደዋለን ማለት ነው ከግድግዳው ጋር አየር እንዳይኖረው ውስጡ እንደምታዩት እዚህ ጋር በደንብ አድርገን ልድብ ማድረግ አለብን አሁን ይሄ ደግሞ እዚህ ጋር የምታዩት መብራት ሶኬቶች መብራቶች ያሉበት ሴክሽን ቀስ ብለን በዚህ በቢላው በካታር ቆርጠን ማውጣት አለብን ስንቆርጥ ግን እዚህ ጋር እንደምታዩት እኔ
ቀስ ብዬ ነው ከውስጥ ጀምሬ ትልቅ ቀዳዳ ከማረግ ቀስ በቀስ ቀዳዳውን እየጨመርኩበት በእጄ ደግሞ እየነካሁትኝ የት ቦታ ላይ መቁረጥ እንደምችል እያየሁኝ ነው። ቀስ ብላችሁ አድርጉት፣ ጊዜ ወሰዱለት ለዚህ ነገር ቶሎ ሊበላሽም ስለሚችል። እንደምታዩት እኔ በትንሿ ብራሽ ጥጉን እንዲዳረስ ማለት ነው ማጣበቂያው በትንሹ ብራሽ ነው የምጠቀመው። የሁለቱ ወረቀት መካከል ላይ የሚገናኙበት በትንሿ ሮል አድርገን እናያይዘዋለን። ለዚህ ነገር ማስመሪያ መጠቀም ትችላላችሁ። ጥጉን ማለት እንድናቀው የቱ ጋር እንደምንቆርጠው ረጅም ስለሆነች ወረቀቷ በማስመሪያ አድርጋችሁ ወይም ደግሞ እኔ በእጄ ነው የተጠቀምኩት። ከዛን በኋላ በዚህ በቢላዋ በከተሩ እንቆርጠዋለን ማለት ነው። It's not a game, it's a rich thing. ይህን ምንጣፍ በጣም ነው የምወደው። ኢንተርኔት ውስጥ በደህና ዋጋ ነው የገዛሁትኝ። ባስኬቶቹም እዚህ የምታያቸው የሀገር ቤት ይመስላሉ አይደለም፣ ግን እዚህ ሀገር ነው ጀርመን ውስጥ ነው የገዛሁትኝ በ12 ብር። ስለነዚህ እቃዎች ጥያቄዎች ካላችሁ እታች ባለው ሴክሽኑ ጋር ጻፉና እዛ መልስላችኋለሁ። እንዳያችሁት ይሄ ነው። ወጪ ብዙ የለውም፣ ልፋት ብዙ የለውም። ራሳችሁን ብቻችሁን የምታረጉት ነገር ነው። ግን ለውጡ የምታዩት ውጤቱ ግን ትልቅ ነው የሚመስለው። ትንሽ ነገር አድርገን ውጤቱ የምናየው ትልቅ ነው የሚመስለው እና የከለር አመራረጤ ላይ ለእናንተ ላይሆን ይችላል። እኔ ከለር ወዳለሁ፣ አዳዲስ ነገሮች መሞካከር እፈልጋለሁ። እናንተ ግን የምትወዱትን ከለር የምትወዱትን ስታይል መርጣችሁ እንደዚህ በቀላሉ ቤታችሁን መለወጥ ትችላላችሁ። አዲስ ፍሬሽ ልታረጉት ትችላላችሁ። ስለዚህ ይሄንን ቪዲዮ ከጠቀማችሁ ከወደዳችሁ ፕሊዝ ላይክ አድርጉት፣ ሼርም አድርጉት፣ ለሰዎች አካፍሏቸው እንደዚህ አይነት ሁኔታ ላይ ላሉ ሰዎች እና ደግሞ ሰብስክራይበር ካልሆናችሁ
ሰብስክራይብ አድርጉ። እንደዚህ አይነት ቪዲዮዎች አቀርባለሁ፣ የሚጠቅማችሁ የሚመስለኝ ቪዲዮዎች። ከወደዳችሁት ሰብስክራይብ አድርጉ እና ኖቲፊኬሽን ቤሏንም ንኳት። አዳዲስ ቪዲዮ ሳመጣ በቀላሉ ያሳያችኋል። እስከ ኔክስት ቪዲዮ እስክንገናኝ ድረስ እግዚአብሔር ከእናንተ ጋር ይሁን። በሰላም ሁኑ። ቻው